Cloud seeding were first done in 1946 by an American meteorologist and chemist. ንን ጆር እንደ ኤን አጣጠር በ1946 በቬንሴንት ሼፈር በጄኔራል ኤሌክትሪክ ላቦራቶሪ ውስጥ ሰው ሰራሽ ደመና በመፍጠር ያም በዝናብ መልክ እንዲወርድ በማድረግ ክላውድ ሲዲንግ ወይም ደመናን ማዝነብ የተባለው የሳይንስ ግኝት ይፋ እንደተደረገም ይነገራል ይህ ሳይንሳዊ እሁነትም በዓለማችን በተለያዩ ክስተቶች ላይ ሀገራት በመጠቀም በርካታ ተግባራትን ሲያከናውኑበት ቆይተዋልግ It could stop droughts, help fight wildfires, and prevent crop destroying hail. ባለፉት አምስት ዓመታት ገደማም በተግባር የሚታዩ ስራዎችን ይህ ቴክኖሎጂ አስመልክቶናል ይህም በደመና ውስጥ በሚሊዮን የሚቆጠሩ ወደ ዝናብ ያልተቀየሩ የዝናብ ነጠብጣቦች ይኖራሉ እነዚያም መጠናቸው አድጎ በመሬት ስበት ዝናብ ሆነው እንዲወርዱ ማድረግ ነው በሂደቱም ነጠብጣቦቹን የሚሰበስብ ኬሚካል ነው የሚደረገው የጨው ዝርያ ያላቸው እንደ ሶዲየም ፖታሽየም ክሎራይድ ና ናኖ ቴክኖሎጂዎች ለዚህ ተግባር እንደሚውሉም ይነገራል ወደ 76 ዓመታትን ባስቆጠ በዚህ ሳይንሳዊ ሁነት በርካታ ሀገሮች ጥቅም ላይ በማዋል የተለያዩ ተግባራትን ሲያከናውኑበት መቆየታቸውም ይነገራል ቴክኖሎጂው ከተሞከረባቸው አጋጣሚዎች መካከልም በጉል የሚጠቀሰው የ208 የቤጂንግ የክረምት ኦሎምፒክ ነው በወቅቱ በተመረጡ ቀናት ከደመና ዝናብ በመፍጠር የኦሎምፒኩ መክፈቻና መዝጊያ ቀናት ላይ እንዳይዘንብ ለማድረግ ተችሏል ከሳራ በታች ባሉ የአፍሪካ ሀገሮችም ይህ ሂደት ተተግብሯል ማሊና ኒጀር ተጠቃሽም ናቸው እንደ አውስትራሊያ ያሉ ሀገራት ደግሞ ድርቅን ለመከላከል ይህን ቴክኖሎጂ ይጠቀሙበታል ደረቃማ ከሚባሉ የዓለማችን ክፍሎች ውስጥ አንዱ በሆነው በተባበሩት አረብ ሜሬቶች ይህ ደመናን የማዝነብ ቴክኖሎጂ በትኩረት ይተገበራል እንደ ዓለም አቀፉ የሜትሮሎጂ ተቋም መረጃም እስከ 2017 ድረስ 56 ሀገራት ቴክኖሎጂውን ጥቅም ላይ ማዋላቸውም ደመናን የማዝነብ ቴክኖሎጂን ወይም ላውድ ሲዲንግን ከተገበሩ ከተገበሩና ጥቅም ላይ እንዲውል ካደረጉ ሀገራት መካከል ኢትዮጵያ አንዷ ናት ይህም የዛሬ አንድ ዓመት ገደማ በጠቅላይ ሚኒስትር ዶክተር አብይ አህመድ በህዝብ ተወካዮች ምክር ቤት ይፋ መደረጉም የሚታወቅ ነው አለም ላይ ያላቸውን ዳመና ወደ ዝናብ የሚቀይሩ ሀገራት በጣም ጥቂት ሀገራት ናቸው እኔ ሴክተር ውስጥ ትንሽ ስለማቅ መቼ ኢትዮጵያ አይዋለው ብዬ ከምቀናበት ነገር አንዱ ይሄ የተከማቸ ዳመና በተመረጠ ሁኔታ ማዝነብ መቻል ነበር ይሄ ምስራች ነው ኢትዮጵያ ይንን ካፓሲቲ መስርታ ባለፉት ሳምንታት በሰሜን ሸዋ በጎጃም ያያችሁት ዝናብ የተፈጥሮ ሳይሆን እኛ ያዘነምነው ነው የዘገየነን እመኑኝ ግን አሁን ባለው ፖፕሌሽን ባጠረ ጊዜ ውስጥ ውጤት ከሚያመጡ ጥቂት አካላት ኢትዮጵያ አንዷ ነች በኢትዮጵያ እየተሻለ የአየር ሁኔታ እንደሚገኝ የተለያዩ ጥናቶች ቢያሳዩም ይህ በአገሪቱ የሚከሰተውን የድርቅና መሰል በዝና እጥረት የሚከሰቱ ችግሮችን መከላከል አላስቻለም ይህም በደመና ውስጥ የሚገኙ እርጥበቶችን መሰብሰብ የሚያስችል ንጥረ ነገሮች በበቂ ሁኔታ ባለመኖሩም እንደሆነ ይገለጻል ኢትዮጵያ የክላውድ ሲዲንግን ወይም ደመናን የማዝነብ ቴክኖሎጂ መጀመሯ በርካታ ትሩፋቶችን እንደሚያስገኝላት ሚ ይነገራል እኛ በርካታ ግድቦች ለሀይልና እንዲሁም ለሪጌሽን እየገነባን ብዙ ሀብት እያፈሰስን ከዚህ ቴክኖሎጂ የምንርቅ ከሆነ የተሳካ ስራ ልንሰራ አንችልም ግድቦቻችን ሲጎሉ ለመሙላት መስኮቻችን ሲደርቁም ለማዝነብ እጅግ አስፈላጊ የሆነ የእውቀት ዘርፍ መሆኑን ግንዛቤ መውሰድ ያስፈልጋል በየጊዜው በሚቀያየረው የአየር ጸባይ ምክንያት በርካታ ሀገራት የድርቅና መሰል ችግሮች ተጋላጭነታቸው የሰፋ ነው በዚህም በሚሊዮን የሚቆጠሩ የህብረተሰብ ክፍሎች ተጎጅነታቸው እየጨመረ እንዲመጣ ያደርጋል በኢትዮጵያም ባለፉት እውነቶች እንዲሁም አሁን ላይም እየታየ ያለው ይህ ነው በርካቶች በዝናብ እጥረት ምክንያት ተጎጂ ሆነዋል እንስሳትም በገብ ሲሞቱ ተመልክተናል ነገር ግን ደመናን የማዝነብ ቴክኖሎጂ እነዚህ ን ችግሮች ከመቅረፍ አኳያ ተስፋን ሰንቋል ይህም ተጨማሪ ውሃን ለማግኘት ለግብርና ስራ ለከርሰ ምድር አድገት እንዲሁም ለተለያዩ ግድቦች ጠቀሜታን ይዟል በኢትዮጵያ የበልጌ የዝናብ ወቅት በሚባልበት በዚህ ጊዜ የሚፈጠሩ በርካታ የደመና ክምችቶችን ወደ ዝናብ ለመቀየር ይህ ቴክኖሎጂ እድልን ይሰጣል በዚህም በተለይ በግብርናው ዘርፍ የሚጠበቁ እምርታዎችን አሁን ላይ ብርንን ለሚሰጠው የእዳሴ ግድብ እንዲሁም ለተለያዩ የእርሻና የመሰል ግድቦቻችን ተስፋን እንደሚሰጥ መውን ነው ይህን ቴክኖሎጂ ከሚጠቀሙ ጥቂት ሀገሮች ተርታ የምትሰለፈው ሀገራችን ኢትዮጵያ በዝና እጥረት ምክንያት የሚያጋጥሟትን የተለያዩ ፈተናዎችን በስኬት ትሻገር ዘንድ ይሄ አይነት ተግባር በቀጣይ በስፋት አድጎ ነገን የተሻለ እንደሚያደርግም ታምኖበታል